ማነው ስምህ? ከየት ሀገር መጣ? እሺ፣ ስሜ ነዋያ ሰፋ ይባላል። ስሜ ነዋያ ይባላል። የመጣሁት ከእቴ ጋር ከአዲስ አበባ ነው የመጣሁት፣ ግን የመቂ ልጅ ነኝ እና እዚህ ጋር። እሺ፣ ቀጥል። እና አሁን ስማር ሁለተኛ ሳምንቴ ነው። በዋነኝነት ከቢራቢሮዋ የተማርኩትን ነገር ልነግራችሁ ፈልጋለሁ። ማለት ቢራቢሮዋ እንቁላል በነበረች ሰዓት እንቁላሉን ፈንቅላ ነበረ የምትወጣ የነበረው። እና አብዛኞቻችን የምንኖረው እዚህ ያለነው ወጣቶች ከውጭ ወደ ውስጥ ነው እንጂ የምንኖረው ከውስጥ ወደ ውጭ ኖረን አናውቅም። ያ ማለት አካባቢያችን የሚፈጥርልን ነገር አካባቢያችን የእኛን ኮንዲሽን ይቀይረዋል እንጂ እኛ ውጭ ያለውን ኮንዲሽን የመቀየር ሁኔታ አይታይብንም። እና ያንን ነው የተረዳሁት። እሷ አካባቢዋን ነው የቀየረችው። ሁለተኛ ደግሞ የሰው ልጅ በሰው ልጅ አምሳል የሰው ልጅ በክርስቶስ አምሳል ከተፈጠረ እኛ የክርስቶስ ቤተ መቅደሶች ነን ማለት ነው። የሰው ልጅ ደግሞ የክርስቶስ ቤተ መቅደስ ከሆነ ቤተ መቅደስ ውስጥ የሚገቡና የማይገቡ ነገሮች አሉ። ስለዚህ ወደ ውስጣችን የሚገቡትና የሚገቡትን ነገሮች መጠንቀቅ እንዳለብን እሱን ተረድቻለሁ። ሁለተኛ ቢራቢሮ በጣም የምታምር ፍጥረት ነች። ቢራቢሮ ለአካባቢያችን ውበትን ፈጥራልናለች። ዊች ሚንስ የሆነ እኛ ስንመጣ እዚህ ዓለም ላይ ቫሊዩ አድ ማድረግ ነው እንጂ ያለብን የሆነ እሴት መጨመር አለብን ስንመጣ ማለት ነው። ምክንያቱም ክርስቶስ ራሱ ሲመጣ በፐርፐዝ ነው የመጣው። የመጣበትን ነገር ፈጽሞና አሳክቶ ነው ሲመለስም የተመለሰው እና ዳግመኛም ይመጣል፣ ያው እንጠብቃለን። ነገር ግን እኛ ምንድን ነው እዚች ጋ ያለውን ነገር የራሳችንን ህይወት ምናምና ወደዚህ ወደዛ ስንል በክርስቶስ ያለንን ማንነት ወይም በክርስቶስ እይታ ውስጥ ያለንን እንትን ግምት እንረሳለን። ለራሳችን ያለንን ቫሊዩ አናቆም እና ሁላችንም ለራሳችን ያለንን ቫሊዩ እንድናቅ መውደቅ ደግሞ የሆነ እንቅስቃሴ ውስጥ እንዳለን እንጂ ዝም ብለን የሆነ ቆመን የሆነ ስታግናንት እንደሆነ ነገር ቆመን እንዳለን እንዳልሆነ በመውደቅ ውስጥ ደግሞ መነሳት እንዳለ መውደቅ ራሱን የቻለ ሌሰን እንደሚሰጠን ከዛም ባለፈ ደግሞ ስለ ዓላማ ስንማር ዓላማን ለማወቅ ሶስት ነገሮች እንደሚያስፈልጉን፣ አንድ ከክርስቶስ ጋር መነጋገር እንዳለብን፣ ሁለተኛ ተሰጥኦቻችን ማወቅ እንዳለብን፣ ሶስተኛ ደግሞ መምረጥ እንዳለብን። ምርጫ ደግሞ ምርጫ የሚለው ላይ ስንሄድ የምንመርጠውን ነገር የላይኛው አባታችን አይከለክለንም። ሰዎች ሲረዱን ይረዱናል ማለት እንዳልሆነና አባታችን ግን ሲረዳን ሊረዳን እንደመጣ ተገንዝቤያለሁ። አመሰግናለሁ። በቀጣይ ማመስገን እንፈልገው ሰው አለ። መጀመሪያ እዚህ ስመጣ ያው ብዙ ተግዳሮቶች ነበሩ። ስልኬ ሜሴጁን እንደያዘ ተበላሸ፣ ወድቆ ጸጥ አለ በቃ ስክሪኑ ምናምን ነገር እና ላለመምጣት ብቻ ብዙ ጥረት አድርጌ ነበር እና እህቴ በጣም ብዙ ነገር አልፋ ያን ያህል አንቀራረብም ነበረ። እንደምወዳቸው ነግራቸው አላቅም ለቤተሰቦቼ። ምሞት ነው ይመስለኝ እወዳቸዋለሁ የሚለውን ቃል ማውጣት ማለት እንደምወዳቸው ያውቃሉ። ኖርማል ነው ያውቃሉ፣ ጠቅላላ እውቀት። እሺ፣ ነገር ግን ተግባቦቴ ጥሩ አልነበረም። እንደዚህ ነው ፊሊንግን መናገር አቀፊያቸው ምናምን ምናምን እንደዚህ አይነት ስሜትን መግለጽ አልችልም። በተግባር የሆኑ ያንዳንድ ነገሮች በማገዝ ምናምን ነገር ፍቅሬ ልገልጽላቸው ይችላሉ፣ ግን በተግባር መናገር አለብን እና ቤተሰቦቼ እወዳችኋለሁ። በመቀጠል ግን እህቴ በጣም ድንቅ ነገር ነው ለእኔ የሰጠችኝ። አራት ልጆቿን ትታ ነው እኔን እዚህ ይዛ የመጣችው። ማለት ያን ያህል ቤት ውስጥ በጥባጭ አስቸጋሪ ሰው ምናምን አይደለሁ፣ ግን መሰረታዊ የሆኑ ችግሮች ነበሩብኝ። ማስተካከል ያለብኝ መታረቅ ያለባቸው ነገሮች ነበሩ እና እነዛን ነገሮች ለማስተካከል እኔ በራሴ ሁሌ እሞክራለሁ፣ ግን የሆነ ያክል ትሄዳለህ፣ እንትን የሆነ ቦታ ላይ ፌል ያደርጋል፣ ትመለሳለህ፣ ከዜሮ ትጀምራለህ፣ ትሄዳለህ ከዜሮ ትጀምራለህ። ያ ለውጥ አይደለም። ለለውጥ በቃ ለክርስቶስ ራስን አሳልፈ መስጠት አለብህ። አንተ በእኔ ላይ የምትፈልገውን ነገር አከናውን፣ ከራሴ ጋር እንድገናኝ አድርገኝ ብዬ ራስን ማሳለፍ አለብህ እና እንደመጣው ሰሞን ያው እስከ ሁለተኛ ቀን ድረስ የተለያዩ ነገሮች ነበሩ።
አሁን ግን በብዙ እንደዚህ ሰው በተሰበሰበ በመሃል እግዚአብሔር ይመስገን በያላቅም ነበር። እስቲ እግዚአብሔር ይመስገን እግዚአብሔርን አመስግኑ ይሁላችሁ። እና እቴ አዲስ ዓለም አስፋት ይባላለች። እሷ እዚህ ቦታ የመጀመሪያ ከክርስቶስ ጋር ከክርስቶስ ፍቅር ጋር እንድገናኝ መንገድ ስለሆነች ክርስቶስ በእሷ በኩል ጥሪውን ስላደረገልኝ እሷንም አመሰግናለሁ። ቴንክ ዩ። ብዙ አሉ በሜድ ፍቅር አለን ሚሉ የወደደን